ይህን ያዘልኝ እስቴ ወንበር ላይ ቆም እስቴ ኤላሻታ ኩረዜነትክ ዙር ወደዛ ዙር ወደ ጉባኤ ዙር እስቴ ሜቻታ ኩረዜነትክ ላሮዜነትክ ለሻታ ኩረዜነትክ ማማሳፕላ ኩረዜነትክ እስቲ ልበል፣ እኔ በል እስቲ እኔ ከዚህ በኋላ በትልቅ ክብር በትልቅ ማንነት የእግዚአብሔር ክብር እየገለጥኩ ዓለም ጥግ ይዞራለሁ። እስከ ዛሬ ድረስ ፓስተር ተብያለሁ። እኔ ግን ፓስተር አይደለሁም። በአፖስቶሊክ አኖይንቲንግ ብዙዎችን እየገባሁ ቸርች የተከልኩን ዓለም ይዞራለሁ። ከዚህ በኋላ ስሙኝ፣ እኔ ሐዋርያ ጌቱ ሁልጊዜ ኢየሱስ ከዚህ በላ ባላላሳ ባላላሳ ከምስኪ ሽንጋ ከዳ ዶና ኦታ ባላላ ባላላሳ ባላላሳ ከምስኪ ሽንጋ ከዳ አፖስትል ልክ አንተ እንደዛ ለሱ መልእክት ያመጣይ ሰማያት ተከፍተው ለህዝቡ ሁሉ ማለት ነው። ከዳር እስከ ዳር ሰማይ ተከፍቶ ብዙ ቁልፋ ለሰዎች ሲታደሉ አየሁ። ሃሌሉያ! አንድ ሰው ጮህ አሜን ይበል እስቲ። አሜን! ኤው ልክ አንተ እሱን ሐዋርያው ጌቱ ስትል ለሰዎች ማስተር ኪ ቁልፍ፣ ይሄ ቁልፍ አረንጓዴ ቢጫ ቀይ ያለው ቁልፍ ለብዙ ሰዎች ሲታጣ አየሁኝ። አሜን! እግዚአብሔር እንደዚህ ብሎ ተናገረኝ። ለምድሪቱ የሚከብዱ ሐዋርያት፣ ነቢያት፣ ፓስተሮች፣ ወንጌላውያን በኃይል ይነሳሉ አለ ጌታ። ለእኔም ይሆናል የሚል ሰሉ አሜን ይበል እስቲ። ክብር ለኢየሱስ ይሁን። ኢየሱስ ያድናል። አፖስትል አንተ ስትናገር ሰማያት ሰማይ ተከፍቶ እጅግ ብዙ ሰዎች ትልልቅ ቁልፍ ሲቀበሉ አየው። እነዚህ ሰዎች ወደ አረብ አገር ወደ ሳውዝ አፍሪካ ወደ ተለያየ ዓለማት ሄደው ምድሪቷን ይገዛሉ አለ። ለኔ ይሆናል የሚል ሰሉ አሜን ብለው ይወስ አሜን። ጨብጠውና ቁልፍ ተሰጥቷል በለው። ቁልፍ ተሰጥቷል። የሚከፈተውን በሉት። የሚከፈተው ትከፍታለህ። ትከፍታለህ። የሚዘጋውን ትዘጋለህ በሉት። ትዘጋለህ። አሁን አንተ አፖስትል በኢትዮጵያ እንደሚታወቀው ከ200 ከአገር ውጭ ጭምር ከ200 ምናምን በላይ ቸርች አለ። እዚህ ውስጥ ግን እግዚአብሔር እንደዚህ አለ፣ 2000 ቸርቾችን የሚተክሉ 3000 ቸርቾችን የሚተክሉ ዛሬ አንተ ስትናገር ቁልፍ ተቀበሉ። አሜን። ለኔ ነው የሚል ሰሉ አሜን ይበልስ። አሜን። ለኔ ነው የሚል ምን ይግብል አሜን ይበልስ። አሜን። አነቃንቆ ነው ቁልፍ ተቀብለሃል በሉት። ቁልፍ ተቀብለሃል ዛሬ በሉት። ዛሬ የተቀበልከው ያ ቁልፍ በሉት። ያ ቁልፍ የሚከፈተውን ትከፍታለህ። የሚዘጋውን ትዘጋለህ በሉት። ትዘጋለህ። ብዙ የገሃነም ደጆችን የሚያዘጉ እነ ዲቦራ፣ እነ እስጢፋኖስ፣ እነ ጳውሎስ በኢየሱስም ዛሬ ቅባት ያገኘሃል። አሜን። ሃሌሉያ። አሜን። ይኸው ሌላ ሴራ ኢንትረስቲንግ እስቲ እኔ በል በብዙ ቋንቋ አገለግላለሁ በጌታ ፍቶ የኛና እግዚአብሔር እንዲህ አለ፣ እገልጣለሁ አለኝ። አሜን። እገልጣለሁ አለኝ። አሜን። አንደኛ ታቃለ ከዚህ በኋላ ብዙዎች ባንተ እጅ ሲቀቡ ነው ማየው። አሜን አለ ጌታ። በሰው ሁሉ ፊት መጎሰጣለሁ፣ የቃል ጎሰጣለሁ፣ አጋን ታወጣለ፣ ትንቢት ትናገራለ፣ ትውልድ ትቀባለ። እኔ ካንተ ጋር ነኝ፣ ህይወቱ ያማረ ይሆናል። አንተ አንድ ቦታ አንተ አትገደብም። በኢየሱስም ለብዙ ሰው የሚሆን ልዩ ቆይ ባንተ ላይ ይምጣ። የጌታ ክንድ ያገኘ ይኸው አጸናውልህ። እስቲ አሜን